በማለት ሰብስክራይብ የምትለዋን በተን ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን ክሊክ ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን። ዳዎች ከኢትዮ ፕሮግራሚንግ፣ ፕሊዝ ሰብስክራይብ ላይክ ሼር አድርጉልን። ያው አሁንም ከዚህ ሆኖ የምንቀጥለው ያው እዚህ ላይ የምናየው ሌላ ሊንክድ ሊስት ደብሊ ሊንክድ ሊስት የሚባል አለ፣ ሰርኩላር ሊንክድ ሊስት የሚባል አለ እና እነሱን በተመለከተ ነው የምናየው። ስለዚህ እዛ ለመሄድ እዚሽ ጋር ያው ዌብሳይቷ ውስጥ ነው እያየን ያለ ነው። ኢትዮ ፕሮግራሚንግ ፕሮግራሚንግ.com ብለን የምለው የመጀመሪያው ምርጫ የሚመጣው ይሄ ነው። ኢትዮ ፕሮግራሚንግ ካላችሁት ዩቲዩብ ቻናል ነው የሚመጣላችሁ። ስለዚህ ወደ ዌብሳይቱ ለመሄድ ይችን የምትጫኑት ይሄን እንከፍታለን። ከዛ በቀጥታ የምናደርገው ምንድን ነው፣ ወደ ዳታ ስትራክቸራችን እንሄድና ቻፕተር ፎር ላይ ነው ያለነው እስካሁን። ቻፕተር ፎር ላይ እነዚህን አይተናል። ዲስፕሌይ ፎርዋርድ ኢን ፎርዋርድ ሲንግል ሊንክ ሊስት የሚባሉትን አይተናል ባጭሩ። ፕሮጀክትም አይተናል ሲምፕል ሳምፕል ነገር። እነዚህን በአንድ አዋህደን ለማሳየት ሞክር ያለው ደብሊ ሊንክድ ሊስት የምትባለዋን ነው አሁን የምናየው ማለት ነው። ስለዚህ ደብሊ ሊንክድ ሊስት ምንድን ነው የሚለው፣ ደብሊ ሊንክድ ሊስት እዚህ ጋር እንዳያችሁት አንዱ የተጓዳኙን ይይዛል፣ አድሬስ ይይዛል ነው። ይሄኛው የዚህን አድሬስ ይይዛል፣ ይሄኛው ደግሞ የዚህን አድሬስ ይይዛል። ሊንክድ ናቸው። እንዴት ነው ሊንክድ የሆኑት? አድሬሳቸውን በመያያዝ አንዱ የአንዱን አድሬስ በመያዝ። እንደ ሲንግል ሊንክድ ሊስት ይሄኛው ብቻ የሚቀጥለውን አድሬስ አይይዝም። በሲንግል ሊንክድ ሊስት ጊዜ ይሄ አልነበረም፣ በሲንግል ሊንክድ ሊስት ጊዜ ይሄ አልነበረም። ሲምፕሊ እችኛዋ ብቻ ነች የነበረችው which is the current one contains the address of the next node ማለት ነው። the current node contains the address of the next node ነው። now ይሄኛው የኔክስቱን ይዛል፣ ይሄኛው ደግሞ የፕሪቪየሱን ይዛል። ስለዚህ አሁን እዚህ ላይ የምትረዱት ወደፊትም ወደኋላም መሄድ እንደሚቻል ነው ማለት ነው። ስለዚህ ይሄ each node points not only to the successor next node ብቻ ሳይሆን but also predecessor node which is the previous node ይይዛል ማለት ነው። there are two null at the first and last nodes in the linked list null የሚባሉት የመጀመሪያው እና የመጨረሻው null ነው የሚይዘው። ለምሳሌ አሁን የመጀመሪያው ላይ previous-ው null ነው የሚሆነው፣ የመጨረሻው ላይ next-ው null ነው የሚሆነው። ምክንያቱም ከዚህ በፊት previous የለም፣ previous ስለሌለ ይሄ null ነው። እቺኛውም ደግሞ null ትሆናለች። እነዚህ ነገሮች እንደተጠበቁ ነው። head የሚባል አለው፣ tail የሚባል አለው። head እስካሁን ሄድን እንደ ሄድ አክት የሚያደርግ ቴል አለ። የመጨረሻውን ፖይንተር የመጨረሻውን ኖድ አድሬስ የሚይዝ እዚህ ጋር አለን። ይሄኛው ደግሞ የመጀመሪያውን ኖድ አድሬስ የሚይዝ የዚህን አድሬስ ይይዛል፣ ይሄኛው የዚህን አድሬስ ይይዛል ማለት ነው። ስለዚህ በዚህ ወይ ነው የምንወስደው። ምናልባት እንደው ይታይም ሀሳቡ እዚሽ ጋር መቶን በላት አድሬሷ ይቺ መቶ ብትሆን እቺ ደግሞ 200 ብትሆን አድሬሷ እዚህ ጋር 200 ይኖራል፣ የመጨረሻውን አድሬስ ይይዛል ማለት ነው። እዚህ ጋር ደግሞ 100 ይሆናል ማለት ነው። ስለዚህ ይሄ መጀመሪያውን ይዛል፣ ይሄ መጨረሻውን። እነዚህ ነሎች ናቸው። አዎ እቺ 700 ብትሆን ለምሳሌ እቺ 700 ብትሆን እቺ ቢ ኔክስት አድሬሱን ይይዛል። ኔክስቱ ማለት 200 ነው። ስለዚህ ይሄ 200 ይሆናል። የዚህ የ700 ፕሪቪየስ ደግሞ 100 ነው። ይሄ 100 ይሆናል ማለት ነው። ስለዚህ 100 እዚህ ጋርም አለው እዚህ ጋርም አለው ማለት ነው። እዚህ ጋርም ተይዟል፣ እዚህ ጋርም ተይዟል። ስለዚህ በዚህ ወይ ነው የሚያያዙት። እቺ ነል ነች፣ ከዚህ ኔክስት ስለሌለው ማለት ነው። የመጨረሻ የሚባለው ይሄ ስለሆነ ከዚህ በኋላ ኔክስት ስለሌለ ነል ይሆናል። ይሄ እንደ ሲምብል ሊንክድ ሊስት ማለት ነው። ይህን ሀሳብ ከዛ ጋር እንድታያያዙት ነው። ኦፕሬሽኖቹ እነዚህ አድ ማድረግ፣ ዲሊት ማድረግ፣ ዲስፕሌይ ማድረግ የሚሉ ናቸው። እነዚህን እናያለን። ይህንን ግን ኮንሲደር አድርጉልን ከአሁን በኋላ የምናየው ላይ እነዚህን ኮንሲደር ታደርጋላችሁ ማለት ነው። ስለዚህ ደብሊ ሊንክድ ሊስት ስንሰራ ምን ማለት ነው? አንድ ኖድ አለ። ኖዱ አንድ ዴታ ታይፕ ክሬት ልናደርግ ነው። ዩዘር ዲፋይንድ ዴታ ታይፕ ይባላል። ዩዘር ዲፋይንድ ዴታ ታይፕ፣ ዩዘር ዲፋይንድ ዴታ ታይፕ ማለት ዩዘሩ ዲፋይን የሚያደርገው ማለት ነው። ስለዚህ ዩዘሩ ዲፋይን አድርገዋል። ምን ነው ዲፋይን ያደረገው ስንል ኖድ፣ ኖዱ ምን አለው ስንል አንድ ኖድ ዴታ አለው፣ ፕሪቪየስ ፖይንተር አለው፣ ኔክስት ፖይንተር አለው። ይሄ ሰልፍ ሪፈረንሻል ይባላል ብያቸዋለሁ። ራሱን የራሱን አድሬስ የሚይዝ ፖይንተር፣ የማንን የዚህን አድሬስ እንዴት ይይዛል? ኖድ ብለን አይደል ክሬት ያደርግ ነው። ስለዚህ የዚህን ይሄኛው ይይዛል ማለት ነው። ለምሳሌ ፖይንተር ላይ ኢንት ኤክስ ካለም የኤክስን አድሬስ መያዝ የሚችለው ኢንቲጀር ብቻ ነው። ደብል ካለን የደብልን አድሬስ የሚችለው ፖይንተር በደብል ክሬት የተደረገ ፖይንተር ነው ማለት ነው። ስለዚህ
ኖድን መያዝ የሚችለው በኖድ ክሬት የተደረገ ምንድን ነው ፖይንተር ነው ማለት ነው። ስለዚህ ይሄን ሀሳብ ከዛ ጋር አያይዙት። ስትራክቸሩ እንዴት ይሆናል የሚለው ምናልባት እዚህ ዝም ብዬ ላስቀምጠው። እቺ እንደዚች አይነት ነገር ትሆንና ሶስት ነገር ነው የሚኖረው። ሶስት ይኖረዋል። አንደኛው ዳታ ነው፣ የመጀመሪያው ዳታ ፓርት ነው። ሁለተኛው ፕሪም ፓርት ነው። ሶስተኛው ደግሞ ኔክስት ፓርት ነው። እንደዚህ አድርገነው እንስራው ወይ መብታቸው ነው፣ ምንም ችግር የለም። ቢካዝ ይሄ እኛ እንድንረዳው ነው እንጂ እንደዚህ አይነት ሪፕሬዘንቴሽን ሜሞሪ ላይ የለም። ይሄ ፕሪም ነው ብትሉ መጀመሪያ ፒክቸር ላይ እንደነበረው፣ ይሄ ደግሞ ኔክስት ነው ብትሉ፣ ይሄ ደግሞ ዳታ ነው ብትሉ ትችላላችሁ፣ መብታችሁ ነው። ዘ ሜን ቲንግ ኢዝ ትራይ ቱ አንደርስታንድ ዲ አይዲያ። እሺ፣ ስለዚህ ኖድ ብለን ሄዳልን፣ ሌላ ፖይንተር ክሬት አደረግን። እንችላለን ፖይንተር አንድ ክሬት አደረግን፣ ቴልም ክሬት አደረግን። ሄዳለን፣ ቴል አለ። አላማቸው ምንድን ነው? አድሬስ መያዝ። የትኛውና የትኛው የመጨረሻውንና የመጀመሪያውን አድሬስ መያዝ ማለት ነው። ስለዚህ የሚቀጥለው ላይ አዲንግ ኖድ አት ኤንድ ኦፍ ደብል ሊንክ ሊስት የምትለዋን እናያለን ማለት ነው። በደንብ እንደምትናይ ተስፋ አደርጋለሁ። ክሊር የሆንላችኋል ብዬ ጠብቃለሁ። በድጋሚ ቪቲዮ ፕሮግራሚንግ ነው። ፕሊስ ሰብስክራይብ፣ ላይክ፣ ሼር አድርጉልን። ዌብሳይቱን ፕሊስ ሼር ብታደርጉልን መልካም ነው። ዌብሳይቱን ሰዎች እንዲያዩት እየታየ ነው፣ ጥሩ ነው በጣም። አሁንም በደንብ እንዲያዩት ሰዎች እንዲጠቀሙበት ፕሊስ ሼር አድርጉ። እናመሰግናለን። ባይ ባይ።